What's good everybody in Dena Chu Zare in the Telemedo Kautina Bang! Bona video Tamil Shimat Charlo Zare in the Telemedo and TikToker is a large Shimat Charlo, but I'm famous TikToker Hagar Akwartu Hagar Ugeptual Kasuga Zare Anumulu and Nasalifala Maletno Yak Anulachin and Demokasuga Abrasa Yachualo ምናልባት ከዚህ በፊት የኔ ቪዲዮ ላይ አይታችሁት ሊሆን ይችላል እና ያሉት ደግሞ አሁን ቢራቢሮ ኪችን የሚባል ቦታ ነው ያሉት እዛ እንገናኝ አሪፍ ምግብ አላችሁ ስላለ ያው የቀን ውሏችንን እናሳያችኋለን ምግብ እንበላለን ከዛ በኋላ እያለን እያለን ውሏችንን አብረን እናያለን ማለት ነው ወደ ቪዲዮ ከመግባታችን በፊት ላይክ ሼር ሰብስክራይብ ማድረጋችሁ እንዳረሱ ቀጥታ ወደ ቪዲዮ እንገባለን ጫዋቂው ቲክቶከር ናቲ ኢን ዘ ቢልዲንግ ትላለ برادر بيس نو امال انكوان دنا متاش انكوان دنا ودا هاجرش اندي ناچو گبجاو کچھ بیس تے عارف لے بيس نو انا جی امال علن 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 یو زاری تنش متن سر تنش بردو منان بقا بردو نگر یتتا انا راسی زگ گازی اکتوال انا ناتی انكوان دنا متاش انكوان دنا ایتوپیا اندی تاگینیشات ایتوپیا وفرالت وفرالت من يال غزيونه كمتا كمتا اهون 13 كان 13 كان نو نو اي كزي بفيت كزي بفيت ماشي ني متا كمتا باامتي ني متوت باامت باامت كونه نورمال يان ياو انغدي زاري جيلاتو يمتو تواقيون تيك توكر 200 شي غبا انجاجي كار اه 200 شي منامن يالو زونو ماشي سناتين ما ياكو سو يلم بي تسفا رغالو زاري كانتا غا بمون انغدي غولواچنم بتنشو እናያችኋለን ምግብን በላለን እንወጣለን ሌላ ቦታ እንሄዳለን እናሹፋችኋለን ሶ አሁን ያለው ነው እንት ነው ቢራቢሮ ኪችን ይባላል ቢራቢሮ ኪችን ማለት ማፊ ትሪስ ጋንግል ታቋል አሜሪካ ማፊ ይባላል የሱ የለቱ ቤት ነው ኦኬ ማፊ ትሪስ አካባቢ ነው የሚገኘው በነገራችን ይሄ ቦታ እዚህ አካባቢ በጣም ያርቲስት ሰፈር ነው እንዳል አርት በዚህ ጋር ከሙዙ ካሳቀናብረ በዚህ ጋር ሄዱ ካሳቀናብረ የሚቀናበሩት ፒፕል ደግሞ ኑ አርቲስት ማይት ከፈለጋችሁ እዚህ ሰፈር ነው እና እዚህ ቤት እና ያልከኝ ለምንድን ነው ቢራቢሮ ይባላል ቢራቢሮ ኪችን አዛል አላዝስኩ ማይ እንትን ደርሷል ስላለች እስቲ አምጭልና ቅቅል ሁለት ታርጓ ወይስ እተለ አንድ ቅቅልና የሆነ አንድ ሌላ ነገር እና ቅቅሉን በልተን እንጨርስ መጀመሪያ ይሻላል እኔ እንጃ አንቺ ግሬና አንድ ቅቅልና ምን አልኩ መሰለሽ ያ አንድ ቅቅልና የሆነ ነገር አለ አንድ ቅቅልና ድንች በስጋ አርጎ እስቲ በእና በልቻላ አረባ ማርያምን እሺ በቃ ትናንት ከጆሲ ጋር እዛ ሽሮ ቤት ሄደ የሆነ ዶክተር ግን ማለት ነው ዶክተር ግን ድንች ስጋ ይበላል ሳቹም ብሎ ጫጓራውን የሚፈጅ አንድ ቅቅልና ድንች በስጋ አለ ድንች በስጋና አንድ ቅቅል አብሮ ይላል ግን ይላል ይሄ ነገር አብሮ ይላል ሆፍሊ አብሮ ይላል ምግባችን ምን አይደለ ያረስ ችግር የለውም ምስር በስጋ አስተናል በቃ አንተ ይላ ጠብስ አርጊው በቃ እሺ ጠብስና ጠብስና ቅቅል አርጊው ምግብ ይምጣ አብረን ሪቪው እናረጋለን እንበላለን ከዛ ወዴት ነን ከዛ ጸጉር ቤት ሄድና ቀጽና እናስተዳደራለን እኔ ማክስ ሊያስፈልገኛል እኔም ሄር ከት ያስፈልገኛል እስቲ ምግባችን ይምጣና እናያለን ታትበሽ ነይ ምግባችን መጥቷል እንዴ ቅቅሉ የትኛው ነው ይሄ ጥብስ ነው ይሄ ቅቅል ነው እሺ ልደባልቂው ነው እሺ ደብልቂው አዎ ምን ችግር አለ በስማ አንድ አይነት ነው ግን ምጣ ይመጣል አክራሽ ነው እሺ ያ ምግባችን ይሄንን ይመስላል ቅቅሉና ጥብሱ በነገራችን ላይ ምንም አልበለውምና እስከበለው ቸኩያለሁ በጣም እግዚአብሔር ነው መላጩ ያ እናጫውቷለን እኔ ምጄን ታጥቤ ልምጣና ከናቲ ጋር ላይስ ጎ ናቲ አገብደሻል ደሞ እንትኑ ካሜራ ላይ ነው ካሜራ ላይ ኧረ ተው እንደዚህ ራስ እስቲ አይ ለሌለ ገብደሻል እስቲ እኔም ታጥቤ ልምጣና እናጮተው ምግባችን ችግር ያ ኮፊያችን ነው ላልቀናል ያው ከዚህ በኋላ ስራት እየተማርን ነው እስቲ ቀመሹ ናቲ እስኪ ከተፈሱ ጥብሱና ቅቅሉ ግን ተመሳሰላ ማረቀልን አዘሽ አረለ እኔ እንጃ እንትን ያለችው ቴስቱ እንዴ ነው
ያበደ ነው እናል እስቲ እኔ ምንም ከቅቅሉን ጀምርና እስቲ ከጥብሱ ምንም ተጠቀመ አምባዋና ቶካ አርግሽ ካልች ያለው ነው ያለው ነው ምግብ ላይ እንደ እና ግሩሪን ስላመመኝ ነው እንጂ አልምሮም ነው ማለት አጮቶ ነበር ነው እዛ ሴት ስለማላገኘው እሱ እኮ ነው የሚገርመኝ ያመት ነው በልቼ የሚሄደው እኔ ምግብ ተበቀልኩት አይገልጾም እዚህ ከመጣው ማርያምን በጣም ባይለኛው ايه አበደ ነው ስፔሻሊ ጧት ስትነሱ እንደዛ አይነም ምግብ ኖርማል ነው ናቲን አልቻልኳት ምግብ ላይ አጫውትሽ ብራዘር ሀ እኔ ጋለው ነው ሙሉ እንብላ ምንም አልነከውት እና ወን ወዴ ነው ምን ሄደው ሌላ ሰርፕራይዝ ይዘን ላችሁ መተናል ማን ነው ምናገኘው አሌክሶን አሌክሶን ዩቲዩበሩን አሌክስ ዩቲዩበሩን ዛሬ እናገኘዋለን እንዴው ላይክ ዱዎ አርገናል ቲክቶከር እና ዩቲዩበር ነው ዛሬ ምናገኘው ይሄውና ቲክቶከሩ ከዛ ደግሞ አሌክስ ልናገኘው እየሄድን ነው ላይክ ጸጉር ቤት ልንሄድ ነበር አይደል አሁንም ይዘነው ጸጉር ቤት ነው ሶስታችንም እንገናኘና አሌክስ ጋር ሄደን ሪአክሽን ምናምን ነገር እንሰራ ስለምን ይችላል ምናልባት ትንሽ ልብጣል ያ ለማንኛውም እስቲ አሌክሶን ደሞ እናገኘው ዛሬ በቃ ሄለ ለከባድ ቀን ነው የሚሆነው ምንድነው ቀኑ ግን ዛሬ እሁድ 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 ነው ዛሬ ቀኑ ያ ያለነው ቦሌ አካባቢ ነው አሌክስም መቼስ ታቁታላችሁ ዩቲዩበር ላይ በሪአክሽን ቪዲዮ እና ምናምን ነገሮች እሱ እናገኘዋለን ሌስ ጎ የሌለ ጥጋብ ላይ ነን ናቲ ዋን የሌለ ማርያም በጣም ነው የጠገብኩት ምግቡ ከመላችሁ በላይ አናውን አሌክሶን እየጠበቅናት ነው ወደ ጸጉር ቤት ለመሄድ እና ሰፈሩ ይውላችሁ አዲስ አበባ ዛሬ እሁድ ነው ቀሌለ ዝግ ነው እንዳለ ምንድነው ግን እሁድ እሁድ ሰንበት ስለሆነ ነው አይደል ሱቆች ምናን ዝግ ናቸው አዎ ዝግ ነው እንዳለ ምንም በቃ ክፍት የሆነ ነገር የለም ጸጉር ቤቱ ግን እርግጠኛ ነው ክፍት ነው ጸጉር ቤቱማ ይሰራል ኦልሞስት እስቲ ለማንኛውም አሌክሶ ትምጣና እኔም ጸጉሬን ፏፈሽ ልበላት ይጨንቀኛል ታቃለ ጸጉሬ ሲያድግ ብራን ላይ ማርያምን ይሁን እዚህ ይሁን ከስከሰብ በቃ እቺን ፓርት ብቻ እቺን ፓርት ቆረጣታለሁ ያራዳ ልጅ እኮ ነው እንትና አለ ፍቅር ሲዘፍ እቺን ተቆረጣታለኝ ተቆረጥ ሰምቷል እኔም እቺን ተቆረጣት ተብዬ ነው እቺን ብቻ ነው መቆረጣት ስቲምጣና እንሄዳለን ወደ ጸጉር ቤታችን ጺማችንን እናም ፎ እንላለን እንቻላለን ከዚህ በፊት አሌክሶ መጣለች በቀይ ካሉነ እ ኤቢዛ አሌክሶ ማይ ብራዘር ዴንሽ አባይ ፒስ ነው ይሰላ አሌክሶ ነ ቢልዲንግ ይላል ዋትስአፕ ዋትስአፕ አሪፍ ይችላል ታገኝቷል ታይዟል ዛሬ ያ በስንት ጊዜሽ ዛሬ ቭሎግ እየሰራን ነው አሌክሶን አገኘናል በዛው ኤፊ ዛሬ ከጃኒ ጋር አይደል ከኔ ጋር ነው ትላለ ዛሬ ከዩቲዩበር እና ቲክቶከሮች ጋር ለሁለት ውሏችን ዛሬ ይሄዳል እንደዛ ነው ሁሉ አይደለም ዝም ብሎ ሁሉ አይደለም ዛሬ ኦፍኮርስ ዛሬ ከባድ ጋላክቲኮ ይባላል እንደዚህ አይነት ግድ ቀይ ማጂ ሳመት ሊሆን አካባቢ ነው የመጣው አዎ ኖ ጳጉሜ ላይ ምናምን ነገር አዲስ አመት 3 ቀን ሲቀር ምናምን ነገር ጳጉሜ ስንት ነው የመጣው እኔ እንጃ አ 3 ምናምን ነገር እኔ 5 ወጥቻለሁ ወደ ዱባይ ነው ካልከለኛ እኔ ዘውኝ ነው ቪዲዮ ማየት ጀመርኩታ አይደለ አዲስ አመት ለዛ ነው ከበር ዛ ነበርኩኛ ሳምንት ቆይ ይችላል መቼ መጣሉ ሳምንት ቆይ እኔ እግዚአብሔርን በቃ አሌክሶንማ ፊልድ ነው እንኩ ነው እደውላታል እኔ ምዛ መስለሽኝ እኮ ነው አገኛታለሁ ምናምን ነገር ይላል ትሪፋን አሳምሽ አባይ ደስ ብሎኛል ትላል አሁን ጸጉራችን እንደማንቺ ታስፈልግሽ
አሁን ደግሞ ወደ ሌላ ቦታ እየሄድን ነው። ወሬ ወሬ ቀስ በይ እንጂ ወራስ ናቲ ናቲ ለጥራለው ይሄ ስራ ሳይዋጣ ይቀር ናቲ ለምን አጀምር አሁን ወደ ዮነስ ቦታ እየሄድን ነው። ባለፈው ካያችሁት የቃማ ቤት ምናምን ብለን የሰራነው ሱቅ ወደዛ ቦታ እየሄድን ነው። አራኛም አንበላም አሌክሱ ቀንዶት ኑራ ቀጠለ አሌ ሚያ አረፍ ሚያ ቀጠለውን ፈልገሽ ነው ምን ታለሽ አሌክሱ ምን ምክርትሰጫል እንዴ ሚያ ቀናጮቻቸው ደሙ አየሩ ስለአየሩ ስለ ዱባይና ስለዚህ ለንደን ምርጥ ነበር ለንደን ምርጥ ነ ምን ቦታ ይድሽ መጣሽ ምን ጎብኝሽ? ለንደን እዛ የኤምሬትስ ስታዲየም ባለው እንኳን ደስ አለ ኮንግራቹሌሽን። ስለ ለንደን እየነገረን ነበር ምን አይቶ እንደመጣ። ለንደን ኢዝ ዋው ዋው አሜዚንግ ተላለ እንዳለ ጥቁር ሚንቁ ናቸው በቃ ሱፐርቱረስ ይላል እኔ ቀይነኛል ፈጥሞኝ ነው። ናቲ በነገራችን ላይ ስኮትላንድ ነች ያ ሊቨስኮላንድ አም ስኮትላንድ እኔ አብሶሉትሊ እኔ እንግሊዘኛቸው በነገራችን ሌላ እንግሊዘኛ ነው ታቃላ አክሰንቱ ነው አክሰንቱ ሌላ ነው። ሊቨርፑልም እንደዛ በጣም ሄሌ ለዛግ ያለ ነው እንግሊዘኛው ነው አክሰንቱ በጣም ነው የሚለያይ። እኔ ምልሽ አሌክሱ ከመጣህ ጃኒን አዋርቷል አንተ አላገኘሁትም ባካ ገና አላገኘሁም ሰርፕራይዝ ልናረግ ቴክስ አውርቻለሁ ግን ባካ አልተገናኘንም በቃ አሁን ሰርፕራይዝ ታረጋለሽ እኔ አላወቀም ላይ እየመጣ ስፖራ ሰላም ነው አባው ያኔ የጣርናቂ ነኝ ስል ያ ቀያክ ተደነግጣለች በጣም ናቲ አግኝተሽ አጣቂ ኦኬ ወይ አግኝተሽ ካልመጣ ምናምን ብሎ እስቲ ወደ ጃኒ ጋር እየሄደ ነው እና እነሱ እንዳሉ አያቅም ብቻዬን ሜድ ነው የመሰለው። እንግዲህ ብዙ ዛሬ ሰርፕራይዝ በሰርፕራይዝ ምን እንዳልኳችሁ ታቃል ታዋቂውን ቲክቶከር ላገኘው ነው ገምቱ ይሄው ከዛ ዩቲዩበሩ ደሞ መጣ አፍከለደ ገመት ገመት አሁን ደሞ ታዋቂ ዩቲዩበር ስማ ታዋቂ ዩቲዩበር ሊያገኘው ነው እና እርሱ ከዛ ገምቱ ለማንኛውም ወደዛ እየሄድን ነው። ሙቀቱ ግን እንዴት ነው? ይበርዳል ይሞቃል? እዚ እንዴ ነው? አሬ ይበርዳል። አሁን ኖርማል ነው። ይበርዳል። ባላ አይደል? አይ እንት ነው የአዲስ አበባ ዌዘር በጣም ተቀይሯል። ሲፈልገው ብርድ ይሆናል ሲፈልግ ሙቀት ይሆናል እንደዚህ አይደለም? አስገባ። ምንድነው? አስገባ። ምንድን ልፈ? እንዴ አስገባ። እሺ። ይሄ ማስተሽ ይባላል። ይደረ አልቆርጥም። እኔ ምን ቀርሞኝ እኮ ነው ማስተሽ ይባላል። አባባሉ ላይ ቷል ማስተሽ ይባላል። ይደረጋል። አሁን ተቀበል ልጅ ይዞታል አየው። ከባድ ኬዝ። አሁን ጆኒን ለደውልለትና ማለት ነው በጣም አድናቂ ሶታች አለ ነው ረድማን ብዬ ልቀውጧ። ኑ እዚ በሩ ጋር ታች እንዲወርድ ልደውልለት። ችግር የለውም ነው ናውረድ እየመጣ ነው። እየመጣችን ሰርፕራይዝ እናረጋታለን። አንተንም አግኝቷል ግን እስቲ ምን እንደምል ዘንበል። ጃኒ እየመጣች ነው ሰርፕራይዝ እናረጋዋለን። ጀለስ ተደብቃል ትላለ። ሰርፕራይዝ አይ አበደ ሰርፕራይዝ ይልሽ መጣዛል። ከዱባይ ሺፕ አስደረ ዲያስፖራ ዛሬ ጌንጉን ከነ ይዞ መጥቻለሁ። አንተ ለ24 ሰዓት ላይተኛ ነው በነገራችን ላይ 24 ሰዓት ሊሆንሽ ትንሽ ነው ቀረሽ። ማታ ማታኛ
ለንቅልፉ ነው ማለት እንቻለው እና ወላ ማንኛው ምንድነው ደሙ እዚ ጻጉሪን ግን አይቷል ኮንቲኒቲ ምናምን ነገር ያንተም ቲሸርት በዛ ላይ ማለት ኮንቲኒቲ ምናምን ነገር አይመጣው ጻጉሪን ነው ተቆረጥኩት እንዴ ያው ነው ያንተስ ቲሸርት ቲሸርት ማለት ያኛው ይሻለው ኦኬ ይዟል ራሱ በቃ ለማንኛው እስኪ እዚች ደሙ ድጋሚ እዚህ ቤት ተመልሰ መተናስ እዚህ ቤት ያው ሁላችሁም አውቃችሁታል አይደል? እዚህ ቤት ተመልሰን መተናል። ትሩሊ ዩኒክ የሚባለው ቤት። እዴ ምን ጀመራችሁ ብራ? አባቤ አዴ አቺ ብራዘር ፒስ ነው እንዴ ነሽ ማን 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 ወኔ አላምን አማን ይሄ ነገር በስንት አመታችሁ ነው የተገናኛችሁ ሀ አቺ እንዴት ነው ተመልካሽ? አሬ ራስ ደስ እንደዚህ አልተቀበሉኝ እኔ ነው አዘው ለማንኛውም ያው እዚህ ቤት ነው ተመልሰን የመጣነው የተወሰነች ስራ ጣጣጣ እናርግና ሌትስ ጎ ደሞ ወደ ቀጥ ቡቻ ግን ደህና ነሽ? አለው እንዴት ነሽ? ፒስ ነው ሰው በቃ አን ዶላ ወቅ ደውል በቃ ቢስ ይመች ደውልልሽ አሌክስ እንገናኛለን ስላገኘሽ ደስ ነው እሺ እሺ ያው እና አሌክስ ወዲህ እኛ ደሞ እዚ ከጃኒ ቦይ ቦይ እንድንያለ እንድንያለ ሮዝ ለመደራረግ ጀመሩ እዚ ቀለሙ ቀይ ነገር ነው አይ ከፎቶ ላይ አይቻለኝና ግን አስተውቅማ ፎቶ ላይ አስተውቅ ፎቶ ላይ አስተውቅ እንዴ ማስተውቅም ባትነግረኝ ኖሮ ነው አላቆም ነበር እግዚአብሔር ፎቶ ላይ አስተውቅም እንደዛ በደም በለው አባት ልቀው ፍስቱ በአሌክሶ እዚህ ጫማ ቤት ዛሬ ዘጠኛ ቀናችን ዛሬ anyway የዛሬው ቪዲዮ ይነን ይመስል ነበር ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ መልካም ምን ማረግ እንዳረሱ Subscribe like share copy link ይመቻል yeah